ዝም ብዬ ሳስበው እዚህ ላሉ ሰዎች ህይወት የሚከብዳቸው ይመስለኛል። እዚህ ሀገር ውስጥ 20 አመት ቆይተ ተመለሰ መሄድ ቀላል ነገር አይደለም። አታስብ ልጄ ቶሎ ወጣለሁ። እሺ ስንት ቀን ትቆያለህ? አላውቅም ግን ብዙ አይደለም። አይዞህ ኤልቪስ፣ ዛሬ ጥሩ ዜና የለኝ። ወደ ሀገርህ መመለስ ነው። የ29 አመቱ ናይጄሪያዊ ጥገኝነት ጠያቂ ወደ ሀገሩ እንዲመለስ በሚደረግበት ወቅት ህይወቱ ማለፉ ተገለጸ። ለምንድን ነው ወንጀለኛ ያልሆነ ሰው ነፃነቱን የሚነፈገው? ለስሙ ሰብአዊ መብት እዚህ ይከበራል። እስክንጠግብ ድረስ ያበሉናል፣ ግን እኛን የራበን ምግብ ሳይሆን ነፃነት ነው። ነፃ በሆነች ሀገር ውስጥ ያለምንም ስጋት ነው። ልዩ በረራ እሁድ ከምሽቱ 3 ሰዓት ላይ